በሲዳማ ክልል ሰሜናዊ ዞን ማልጋ ወረዳ የሚገኙ አርሶ አደሮች ከዚህ ቀደም ስንዴና ገብስ በበቂ ሁኔታ ማምረት ቢፈልጉም ሀሳባቸው ግን ከፍላጎት ያለፈ መሆን አልቻለም ነበር። ታዲያ ይህን ችግር የተረዳው የክልሉ ግብርና ቢሮ ምርትና ምርታማነትን ለመጨመር የተለያዩ ጥናትና ምርምሮችን ካከናወነ በኋላ ለችግሩ መፍትሄ ነው ያለውን አማራጭ ለአርሶ አደሮች በማቅረቡ የተሻሻለ ምርት ማየት መቻሉን የሲዳማ ክልል የእርሻና ተፈጥሮ ሀብት ቢሮ ኃላፊ የሆኑት አቶ መምሩ ሞኬ የእርሻው ስራ ያለበትን ደረጃ በጎበኙበት ወቅት ገልጸዋል። ምርትና ምርታማነትን ለመጨመር ከምንሰራቸው ስራዎች አንዱ ቴክኖሎጂዎችን መጠቀም ነው። ምርትና ምርታማነት በዛው ልክ ማሳደግ ነው። ይህንን ማሳደግ የሚያስችል ፈጻሚ በዛው ልክ ማብቃት ነው። ከዚህ አንጻር የሰሩ አርሶ አደሮች አሉ። ይህንን የመሩ አመራሮች አሉ። ይህንን የደገፉ ባለሙያዎች አሉ። ይሄ ያለበትን ደረጃ በወቅቱ ቁመናውን በማየት የአርሶ አደር የመስክ በዓል በማዘጋጀት አርሶ አደሮች ምርጥ ልምድ እንዲወስዱና ለቀጣይ ስራ ወይንም ደግሞ ለቀጣይ ውጤታማነት ሰፊ ዝግጅት እንዲያደርጉ የመስክ በዓል ማዘጋጀት ስላስፈለገ ነው። ባለፉት ጊዜያት ሰፊ ስራዎችን ሰርተናል። የግብዓት አቅርቦትን በሚመለከት የተሻለ የግብዓት አቅርቦት፣ የማዳበሪያ አቅርቦት፣ የምርጥ ዘር አቅርቦት እንዲሁም ደግሞ በዚህ ዓመት በልዩ ሁኔታ ያሰፋ ነው የአሲዳማነት ችግር ያለባቸው ስለሆኑ እነዚህ አካባቢዎች ከ35,000 ኩንታል በላይ የኖራ አቅርቦት እንዲደርስ ተደርጓል። ይሄ ማለት በ2015 ከፈጸምነው 12,000 ኩንታል ጋር ሲነጻጸር ከ100% በላይ አርሶ አደሮች ተጠቃሚ እንደሆነ የማረክ ስራ ሰርተናል። ስለዚህ በዚህ ዓመት በተለያዩ ቦታዎች የመስክ በዓል በማዘጋጀት አርሶ አደሮች እንዲጎበኙ በማድረግ አንደኛ በቴክኖሎጂ በተጠቀሙና ባልተጠቀሙ አርሶ አደሮች መካከል ያለው ልዩነት ምንድን ነው? የምርታማነት፣ የቁመና እና ቀጥሎ ያለው የውጤት ልዩነት ምንድን ነው የሚለው ነገር አንዱ አላማ ነው። ከዚህ አንጻር ዛሬ በዚህ ወረዳ እያየን ያለ ነው አንደኛ የማዳበሪያ አጠቃቀም፣ የምርጥ ዘር አጠቃቀም፣ የኖራ አጠቃቀም በተሟላ ሁኔታ የተጠቀሙ አርሶ አደሮች እንዲሁም ደግሞ ያልተጠቀሙ አርሶ አደሮች ምንድነው ልዩነታቸው የሚለውን ነገር በማየት አንደኛ በተሻለ ደረጃ የተጠቀሙ አርሶ አደሮች ለቀጣይ በዚህ ልክ እና ከዛ በላይ ተጠቅመው ምርታማነትን በዚህ ልክ እንዲያሻሽሉ። የማልጋ ወረዳ አስተዳዳሪ የሆኑት አቶ ሳሙኤል ኩኪሳ በበኩላቸው መንግስት ያቀረበላቸውን ምርትን የሚያሳድጉ የእርሻ መሳሪያዎችን የተጠቀሙ አርሶ አደሮች ከእጥፍ በላይ ምርታማ መሆናቸውን ለሌሎች አርሶ አደሮች ተሞክሮ እንዲሆን በማሰብ ጉብኝቱ ተካሂዷል ብለዋል። ዛሬ ያየው አርሶ አደር በቀጣይ በአግባቡ ኖራ እንደሚጠቀሙ፣ ግብአትን በአግባቡ እንደሚጠቀሙ፣ ሁለተኛ ደግሞ ባርዛፍን በመንቀል እኔ አሁን ከነቅድሙ የምናያቸው ማሳዎች ባርዛፍ ነቅሎ ነው ተከሉት። መሀል ላይ አንዳንድ አልፎ የምናያቸው ባርዛፎች ይህንንም አነሳለሁ እያለ በአርሶ አደሩ ዛሬ ነገ ያው ሰፊ ማሳ በአንድ ላይ ስላነሳ ያው የዘራበት ስለሆነ በማዘንም የቶ ትናንሽ ነገሮች ውስጥ ቀርተው በዛ ኤሪያ ላይ እንዴት ምርታቸው እንደቀነሰ በተግባር ያየንበት ሁኔታ፣ ሌሎችም ለሰን የወሰዱበት ፕሮግራም ስለሆነ ዋና አላማው ትምህርታዊ መስክ ዛሬ አንዱ ማሳ ሌላው የጎረቤት አይቶ ዘንድሮ ያልዘራ በዚህ ጊዜ ምርት ከሰበሰበው ከአምና የተሻለ ምን ተገኘ፣ ዘንድሮስ ምን ለውጥ መጣ የሚለውን ነገር አይቶ በቀጣይ ያልዘራ ሁሉም ክፍት የአዳር መሬቱን በሳስራ ያሳለፈ በአጠቃላይ ወደ ምርታማነት የሚገባበት ትምህርት ለመስጠት ነውና የመስኩ አላማ ይሄንን የሚመስለው። አርሶ አደሮቹ አሁን ካዩት ተስፋ ሰጪ የምርት እንቅስቃሴ በመነሳት በቀጣይ ዓመታት ከዘንድሮ የበለጠ የመኸር ሰብሎችን የማምረት እቅድ እንዳላቸውም ገልጸዋል። እግዚአብሔር ፍቃድ ከሆነ ሰፊ እርሻ ነው ያለኝ እና ይሄንን የበለጠ በኮንትራትም የጋራም እያረስኩ ይሄንን በሁለትና ሶስት እጥፍ ቀይሬ የራስን ገቢ ለመጨመር እና ከዛም እግዚአብሔር ፍቃድ ከሆነና መንግስት ሁኔታዎችን ካመቻቸልን ሰፊ መሬት ፈልገን ወደ ኢንቨስተርነት ለመሸጋገር የእግዚአብሔር ፍቃድ ከሆነ እቅዱ ያለን እዛ ላይ ነው እኛ።